ሰላም ጤና ይስጥልኝ ወደ ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ፕሮግራማችን እንግዲህ የጃቫስክሪፕት ቱቶሪያል የሚቀርብበት ሰዓታችን ላይ ነው የምንገኘው። ስለዚህ ዛሬ ወደ ሶስተኛው ክፍል እናልፋለን ማለት ነው። በዚህም ቱቶሪያል ስለ ጃቫስክሪፕት ቫሪያብል እናያለን ማለት ነው። ጃቫስክሪፕት ቫሪያብል አይደንቲፋየሩ ምን ይመስላል፣ ጃቫስክሪፕት ቫሪያብል እንዴት ዲክላር ማድረግ እንችላለን፣ how to assign value for javascript variable ወይም ደግሞ ለጃቫስክሪፕት ቫሪያብል ቫልዩ እንዴት አሳይን ማድረግ እንደምንችል በቲዮሪ እና ፕራክቲካል በደንብ እናያለን ማለት ነው። ከዛ በፊት ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ ማድረግ እንደዚህም ደግሞ ላይክ በማድረግ ቪዲዮውን ጀምሩ ማለት ነው። ስለዚህ በቀጥታ ወደ ቪዲዮ እንለፍ። ተመልሰን ተገናኝተናል። መግቢያ ላይ እንደነገርኳችሁ ዛሬ የምናየው ስለ ጃቫስክሪፕት ቫሪያብል ነው፣ ሶስተኛው ቱቶሪያል ማለት ነው። ስለዚህ how to declare JavaScript variables and how to assign value for JavaScript variable and what is identifiers for JavaScript variable የሚለውን ነው የምናየው ማለት ነው። እስከ መጨረሻው ድረስ እንድትከታተሉኝ እዚህ አጋጣሚ ነገር ፈልጋለሁ። ስለዚህ ጃቫስክሪፕት ቫሪያብል ምንድነው የሚለውን ስናይ ጃቫስክሪፕት ቫሪያብልስ አር ኮንቴነርስ ፎር ስቶሪንግ ዳታ ቫልዩስ። ጃቫስክሪፕት ቫሪያብል የምንላቸው ላይክ ኮንቴነር ኢን ኦርደር ቱ ስቶር ዳታ ቫልዩስ፣ ዳታ ቫልዩዎችን ስቶር ለማድረግ የሚጠቅመን ልክ እንደ ኮንቴነር ስቶር አድርጎ ለመያዝ የሚጠቅመን ኮንቴነር ነው ማለት ነው ጃቫስክሪፕት ቫሪያብል። ፎር ኤግዛምፕል እዚህ ላይ እንደምናየው var x is equals to 5 var y is equals to 6 var z is equals to x plus y ይላል። እዚህ ላይ ምንድነው var የሚለው ኪወርድ ነው፣ የጃቫስክሪፕት ኪወርድ ነው። ለምንድን ነው የሚጠቅመን? var is used to declare for javascript variables። ጃቫስክሪፕት ቫሪያብልን ዲክላር ለማድረግ የሚጠቅመን ኪወርድ ነው ማለት ነው ጃቫስክሪፕት ኪወርድ። ስለዚህ var ብለን ነው ዲክላር የምናደርገው። እሱን ዲቴል ወደ ኋላ እናየዋለን። ስለዚህ ላይ እንደምናየው ኤክስ የሚባለው ቫሪያብል 5ን ስቶር እንዲያደርግልን ነው እዚህ ላይ የተጠቀመው ማለት ነው። var y የሚባለው ቫሪያብል ደግሞ 6ን ስቶር ያደርጋል። var z እንደ አርቲሜቲክ ነው እዚህ ላይ የተጠቀምኩት። ኤክስ ፕላስ y ይሄ ኤክስን እና የዋይን ቫልዩ ሰሜሽን የሁለቱን ድምር ይይዝልናል ማለት ነው። እዚህ ላይ እንደምታዩት from the example above you can expect x stores the value 5, y stores the value 6 and z stores the value 11 because 5 plus 6 is equals to 11 የሁለቱን ድምር z ስቶር ስለሚያደርግልን ማለት ነው። ቀጣይ የምናየው ጃቫስክሪፕት አይደንቲፋየር የምንለው ነው። ማንኛውም ፕሮግራሚንግ ላንጉጅ የኮምፒውተር ፕሮግራሚንግ ላንጉጅ የራሱ ቫሪያብል አይደንቲፋየሮች አሉት። ጃቫ ላይ፣ ሲ ፕላስ ፕላስ ላይ እንደዚሁም ሌሎች ፕሮግራሚንግ ላንጉጆች ላይ እዛ ላይ ፋሚሊያር ከሆናችሁ እያንዳንዱ ፕሮግራሚንግ ላንጉጅ የራሱ ቫሪያብል አይደንቲፋየር አለው። የሚፈቀድና የማይፈቀድ የቫሪያብልን ስም ምን ማድረግ እንዳለብን የራሱ አይደንቲፋየር አለው ማለት ነው። ስለዚህ ላይክ ዛት ኤኒ ኦፍ ፕሮግራሚንግ ላንጉጅ JavaScript has also their own identifiers for variables። የራሱ የሆነ ምን አለው ማለት ነው አይደንቲፋየር አለው። So all JavaScript variables must be identified with unique names። እያንዳንዱ JavaScript variable በራሱ ዩኒክ ወይም ብቸኛ በሆነ ኔም አይደንቲፋይ መደረግ አለበት። So those unique names are called identifiers። ይሄ ዩኒክ የሆነ ብቸኛ የሆነ ያን ቫሪያብል ብቻ የምንገልጽበት ስም ምን ተብሎ ይጠራል? we call it as an identifier ብለን እንጠራዋለን ማለት ነው። So the general rules for constructing names for variables or unique identifiers are general ሩል አለው። የጃቫስክሪፕትን ቫሪያብል ዲክላር ለማድረግ የራሱ ሩል አለው። ይሄ ምንድነው? names can contain letters, digits, underscore and dollar signs። የጃቫስክሪፕት ቫሪያብል ስም ምን ሊይዝ ይችላል? ሌተር ሊይዝ ይችላል ላይክ ዛት ኤ አፕ ቱ ዜድ አልፋቤት ማለት ነው። ዲጂት ሊይዝ ይችላል ዛት ሚንስ ነምበርስ ኦር ኮንስታንት ነምበር እሱን ሊይዝ ይችላል። አንደርስኮር ሊያካትት ይችላል። በተጨማሪ ዶላር ሳይን መጠቀም እንችላለን። but it may not begin with digits። ነገር ግን ስሙን ስንጽፍ ስንጀምር በምን መጀመር የለበትም?
በቁጥር መጀመር የለበትም ማለት ነው። ቁጥር ማካተት እንችላለን ወይም ዲጂት ማካተት እንችላለን። ነገር ግን ስንጀምር በዲጂት መጀመር የለብንም። ይሄ በጃቫስክሪፕት ቫሪያብል አይፈቀድም ማለት ነው። ዘን ኔምስ አር ኬን ሴንሲቲቭስ። የጃቫስክሪፕት ቫሪያብል ኬን ሴንሲቲቭ ነው። ኬን ሴንሲቲቭ ስንል አፐር ኬዝ እና ሎወር ኬዝ አለ፣ ካፒታል ሌተር እና ስሞል ሌተር ማለት ነው። ስለዚህ እዚህ ላይ እንደምታዩት ዋይ ኤንድ ስሞል ዋይ ኤንድ ካፒታል ዋይ እና ስሞል ዋይ በጃቫስክሪፕት የተለዩ ናቸው። ላይ ዲክላር ስናደርግ ስሞል ዋይ አድርገን ታች ስንወርድ ግን ካፒታል ዋይ ካደረግነው ካደረግነው እንደተለያየ እንደ ሁለት ቫሪያብል ነው የሚቆጥራቸው ማለት ነው። አንድ አይነት አይደለም። and the other one reserved words like javascript keywords cannot be used as names። የጃቫስክሪፕት ሪዘርቭድ ወርድ የምንላቸው አሉ። for example var ያልኳችሁ ቅድም ቫሪያብል ዲክላር ለማድረግ የሚጠቅመን እሱ ኪወርድ ነው። ስለዚህ የጃቫስክሪፕት ኪወርዶችን ወይም ሪዘርቭድ ወርድ የምንላቸውን እንደ ጃቫስክሪፕት ቫሪያብል ኔም አድርገን መጠቀም አንችልም። ይሄ ማንኛውም ፕሮግራሚንግ ላንጉጅ ላይ ያለ ህግ ነው። የዛም ፕሮግራሚንግ ላንጉጅ ኪወርድ ወይም ደግሞ ሪዘርቭድ ወርድ ምን አድርጎ መጠቀም አይቻልም፣ የቫሪያብል ኔም አድርጎ መጠቀም አይቻልም ማለት ነው። ስለዚህ እስኪ ስለ አይዴንቲፋየር ፕራክቲካሊ የተወሰነ ነገር ነው። እሺ ኤዲተር ከፍቻለሁ። ስለዚህ ይሄ ባለፈው ቱቶሪያል ነው። አዲስ HTML ፋይል ክሬት ማድረግ አለብኝ ማለት ነው። Ctrl+N after that Ctrl+S አድርጌ ሴቭ አደርጋለሁ ማለት ነው። ከዛ HTML ፋይል ኔም ሰጥዋለሁ። ዛሬ ቱቶሪያላችን ስለ ቫሪያብል ስለሆነ ቫሪያብል ኔም ስም ሰጥና ዶት ኤችቲኤምኤል ፋይል ኤክስቴንሽን ነው HTML እናድርገው። ጃቫስክሪፕታችን ኢንተር HTML ብንሰራው የተሻለ ስለሚሆን ማለት ነው። ኦኬ ስለዚህ HTML እዚህ ውስጥ ስለዚህ አንድ ፓራግራፍ ክሬት ላድርግ ራን የማደርግበት ማለት ነው። ኢንተር HTML ስለሆነ የምንጠቀመው አንድ ፓራግራፍ ከፍታለሁ ክሬት አደርጋለሁ። ስለዚህ አይዱን ባር ነው። እሺ ስለዚህ ሁሉም ላይ ነው ጃቫስክሪፕት ኮዳችንን ለመስራት ጃቫስክሪፕት ስክሪፕት ታግ ያስፈልገናል ማለት ነው። ስለዚህ ስክሪፕት ታግ ውስጥ ምን አደርጋለሁ? አንድ ቫሪያብል ክሬት አደርጋለሁ። እሱን እየቀየረ እናያለን ማለት ነው በተለያየ አይዴንቲፋየር። ስለዚህ የመጀመሪያው ናም ልበለው። ናም እዚህ ኮልስቱ 1 2 3 የሚል ቫልዩ አሳይን አድርገናል። ስለዚህ ይህንን ራን እንዲሆን የሚፈልጉት ስለዚህ ዶክመንት ዶት ጌት ኤለመንት አይድ አይዳችን ምንድን ነው? var የሚል አይድ ነው የተጠቀምኩት። ስለዚህ ዶት ኢነር HTML እዚህ ኮልስቶ ናም የሚል ቫሪያንት ማለት ስለዚህ እያንዳንዱ ስቴትመንት በሰሚኮለን ማለቅ አለበት ማለት ነው። ስለዚህ ይህንን ራን ሳደርገው 123 ወይም ደግሞ 123 የሚል ራን ይሆንልኛል። አይዴንቲፋየሩ ሌተር ነው የተጠቀምነው ኮሬክት አይዴንቲፋየር ስለሆነ ማለት ነው። ስለዚህ ራን እናድርገው። ቫሪያብል የሚለው ፋይላችን ይሄ ነው። ስለዚህ ደብል ክሊክ አድርገዋለሁ። 1 2 3 እዚህ ላይ እንደምታዩት ራን ሆኖልኛል ማለት ነው። አሁን አይዴንቲፋየሩን እየቀያየርኩ ነው ማሳያችሁ። አይዴንቲፋየራችን እዚህ ላይ በአንደርስኮር መጀመር ይችላል እና ስለዚህ አንደርስኮር አደረኩት። እዚህ ላይ ቫሪያብል ኔሙን አንደርስኮር ጨምርበታለሁ። ስለዚህ ሪፍሬሽ አድርገው ይሄው ምንም ችግር የለውም ብለናል። ወይም ቁጥሩን እንቀይር።
ይሄው 4 5 6 ኮሬክት አይደንቲፋየር ነው ማለት ነው። ሌላው ምን ነበር ያለው? በዶላር ሳይን ይጀምራል እና ስለዚህ ዶላር ሳይን እንጠቀምና እንደገና ሪፍሬሽ አድርገው ቫልዩን እንቀይረው። እዚህ ላይ 789 አሳን ኤግዛምፕል ስለሆነ ችግር የለም። ይሄው 789 ሌተር ችግር የለውም። በሌተር መጀመር ይችላል፣ በአንደርስኮር መጀመር ይችላል፣ በዶላር ሳይን መጀመር ይችላል። ይቀርና አሁን በዲጂት መጀመር የለበትም ብለናል። ስለዚህ ይሄንን ቁጥር ላይ አድርገውና ምን እንደሚፈጠር እናያለን። ምንም ነገር ላይ ምራን አይሆንም ማለት ነው። ምክንያቱም የጃቫስክሪፕት ቫሪያብል በቁጥር መጀመር የለበትም ወይም ደግሞ በዲጂት መጀመር የለበትም ስላሉ ማለት ነው። ይሄው እንደምታዩት ምንም ነገር የለም። ስለዚህ በቁጥር መጀመር የለበትም የጃቫስክሪፕት ቫሪያብላችን ማለት ነው። የጃቫስክሪፕት ቫሪያብላችን ከዛ ውጭ ግን አንደርስኮር ዶላር ሳይን ወይም ሌተር መጠቀምና የነዚህን ኮምቢኔሽንን መጠቀም እንችላለን። ለምሳሌ እዚህ ላይ ለም 3 የሚል ጨምርበት ቁጥርን አካተን መጠቀም ይሰራል። ዋናው ምንድነው መጀመሪያ ላይ ብቻ ምን ማድረግ የለብንም፣ በዲጂት መጀመር የለበትም። እሱ ነው ጥንቃቄ ማድረግ ያለብን ማለት ነው። እሺ ወደ ስላይዳችን እንመለስና ስለዚህ ጃቫስክሪፕት አይደንቲፋየርን አይተናል። ቀጣዩ ምንድነው how to declare or creating JavaScript variable ነው። እንዴት ዲክላር እንደሚደረግ ዳይሬክት ቢሆን ቅድም አሳይቻችኋለሁ። creating a variable in JavaScript is called declaring a variable። JavaScript ቫሪያብሎችን ክሬት ማድረግ ማለት ዲክላሪንግ ብለን እንጠራዋለን። you declare a JavaScript variable with the var keyword። ስለዚህ ቅድም ስንጠቀም እንዳያችሁት var የሚል ኪወርድ መጠቀም አለብን ቫሪያብል ዲክላር ለማድረግ ማለት ነው። ኤግዛምፕል var city የሚል ቫሪያብል ክሬት አድርጌያለሁ። ይሄ ቫሪያብል ግን ምን የለውም ቫልዩ የለውም። አፍተር ዘ ዲክላሬሽን ዘ ቫሪያብል ሃዝ ኖ ቫልዩስ ቫልዩ አሳይን አላደረኩበትም ማለት ነው። ሶ ቱ አሳይን ኤ ቫልዩ ቱ ዘ ቫሪያብል ዩዝ ኢኳል ሳይን ቅድም ስንሰራ እንደነበረው ፕራክቲካሊ ኢኩዋል ምልክትን እየተጠቀምኩ ነው ቫልዩ አሳይን ሳደርግ የነበረው። ስለዚህ ኢኳል ሳይንን አሳይመንት ኦፕሬተር ይባላል። እሱን በመጠቀም ስቶር ማድረግ እንችላለን ማንኛውንም ቫልዩ ማለት ነው። ጃቫስክሪፕት ላይ የኢኩዋል ምልክት እንደ ማትሱ ወይም ደግሞ እንደ አርቲሜቲክ ኢኩዋል አይደለም የሚጠቀመው ለአሳይመንት ነው። ጃቫስክሪፕት ላይ ኢኩዋል ምልክትን ለመጠቀም ደግሞ ደብል ኢኳል ነው የምንጠቀመው። ስለዚህ ኢኳል ሳይን ስንል አሳይመንት ኦፕሬተር ነው ማለት ነው። ስለዚህ ቫልዩ አሳይን ለማድረግ ለምሳሌ ሲቲ ዲክላር አድርጌዋለሁ። መጀመሪያ ሲቲ ኢዝ ኢኳልስ ቱ አዲስ አበባ የሚል ቫልዩ ሲቲ የሚለው ቫሪያብል ስቶር አድርጎ ይዝልናል ማለት ነው። ይሄ መጀመሪያ ዲክላር አደረግን፣ እንደገና አሳይን ማድረግ ቫልዩ አሳይን ማድረግ ማለት ነው። ነገር ግን you can also assign a value to the variables when you declare it። ዲክላር ስናደርግ ግን እዛው ላይ ቫልዩ አሳይን ማድረግ እንችላለን። ቅድም ፕራክቲካሊ እንዳየነው var city is equals to አዲስ አበባ እዚህ ላይ ክሬት ዲክላር አደረግኩ፣ እንደገና ደግሞ እዛው ላይ ቫልዩውን አሳይን አደረግኩት። ሁለቱንም በአንድ መጠቀም እንችላለን ማለት ነው። በአንድ መጠቀም እንችላለን። ሌላው ዋን ስቴትመንት ሜኒ ቫሪያብልስ። አንድ ስቴትመንት ላይ በጣም ብዙ ቫሪያብሎችን መጠቀም እንችላለን፣ ዲክላር ማድረግ እንችላለን። እንዴት ነው ዲክላር የምናደርገው? you can declare many variables in one statement. start the statement with var and separate the variable by በኮማ ሰፓሬት እያደረግን አንድ ስቴትመንት ላይ የተለያዩ ቫሪያብሎችን ዲክላር ማድረግ እንችላለን። እሱን እናያለን። አሁን var x equals to 9 y equals to 10 and z equals to 15 እዚህ ላይ እንደምታዩት አንድ ስቴትመንት ነው። በአንድ ሴሚኮሎን ነው ያለቀው። አንድ ስቴትመንት ነው። ስለዚህ x የሚባል ቫሪያብል፣ y የሚባል ቫሪያብል and z የሚባል ቫሪያብል ሶስት ቫሪያብል ምን አድርጌያለሁ? ዲክላር አድርጌያለሁ። በተመሳሳይ ሰዓት ምን አድርጌያለሁ? ቫልዩ አሳይን አድርጌለታለሁ ማለት ነው። ስለዚህ ቅድም እዛ ላይ እንዳየነው ቅድም ላሳያችሁ var እያልን መደጋገም አይጠበቅብንም። በአንድ ስቴትመንት ብዙ ቫሪያብሎችን ከነ ቫልዩዋቸው አሳይን ማድረግ እንችላለን ማለት ነው። ሌትስ ሲ ፕራክቲካሊ። ኦኬ ስለዚህ እዚሁ ላይ ሞዲፋይ እናድርገውና ኤክስ የሚል አይዲ ያለው አንድ ፓራግራፍ 3 ፓራግራፍ ክሬት ላድርግ ነው። አሁን እዚህኛው ፓራግራፍ አይዲ ይሄኛው በባለፈው ቱቶሪያል ስላየን ያላያችሁ ልጆች ካላችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ። እሱን ካላያችሁ ምናልባት እዚህ ላይ ኮንፊውዥን ሊፈጥርባችሁ ስለሚችል ማለት ነው።
ሶስት ፓራግራፍ ክሬት አድርጌያለሁ። ስለዚህ ሶስት ቫልዩ እዚህ ሶስት ፓራግራፍ ላይ ጃቫስክሪፕት በኢኖ.ኤችቲኤምኤል ራን ማድረግ ይችላለሁ ማለት ነው። ስለዚህ እዚህ ላይ var በአንድ ስቴትመንት ሶስት ቫሪያብሎችን ዲክላር እናድርግ፣ በዛውም አሳይን እናድርግ ማለት ነው። ስለዚህ x is equals to 5 ከዛ ምንድነው የምጠቀመው ኮማ አንድ ስቴትመንት ላይ መጨረስ ከፈለግን ማለት ነው። y is equals to 6 and z is equals to x ፕላስ ምን እናድርገው አልቲሜት x እና y ቫልዩ እናድርገው ይደምራል። ስለዚህ ስቴትመንቱ መጨረሻ ላይ ሰሚኮሎን እንጠቀማለን። ሶስት ቫሪያብል ዲክላር አድርጌያለሁ። ለሶስቱም ቫሪያብል ቫልዩ አሳይን አድርጌያለሁ። ስለዚህ እነዚህን ዲስፕሌይ ብናደርገው የኤክስ ቫልዩ 5 ነው ይወጣል፣ የዋይ 6፣ የዜድ ደግሞ ኤክስ ፕላስ ዋይ 5 ደግሞ 6 11 ነው የሚወጣው ማለት ነው። ስለዚህ ዶክመንት ጌት ኤሌመንት ባይ አይድ የመጀመሪያው ፓራግራፍ ላይ በኤክስ አይዲ የተጻፈው እዚህ ላይ መውጣት ይችላል። ስለዚህ ሞር ክሊክ ለማድረግ ያለ ነገር ሊጨመር እዚህ ላይ the value of x is ስለዚህ ኮንካትኔሽን እንጠቀም እዚህ ላይ ፕላስ ኤክስ የያዘውን ቫልዩ እንዲወጣልኝ የፈለግኩት። ስለዚህ ኤክስ የባለውን ቫሪያብል እጠቀማለሁ። ይህን ኮፒ አድርገውና ሁለት ጊዜ ጊዜያችን ለመቆጠብ ማለት ነው። ይህን ዋይ value of y is y የሚባለው ቫሪያብል የያዘው ቫልዩ ዲስፕሌይ እንዲሆን የፈለግኩት። ኦኬ የመጨረሻው ዜድ ነው። ዜድ ደግሞ የሁለቱን ሰሜሽን ነው የሚያወጣልኝ። እችን አይድ ነው እዚህ ላይ አምጥቼ እየጻፍኩ ያለሁት። ስለዚህ the value of z is ዜድ ደግሞ የኤክስ እና የዋይ ድምር ማለት ነው። ስለዚህ ምንድነው ኤክስፔክት የምናደርገው ከዚህ ዲስፕሌይ የሚሆንልን የኤክስ ቫልዩ the value of x is 5 the value of y is 6 and the value of z is 11 የሚል ዲስፕሌይ መሆን አለበት ነው። ስለዚህ ሪፍሬሽ እናድርገው። ኦኬ እዚህ ላይ እንደምታዩት ራን ነውና the value of x is 5 the value of y is 6 the value of z is 11 የሁለቱ ድምር ማለት ነው። ስለዚህ አንድ ስቴትመንት ላይ በጣም ብዙ ቫሪያብሎችን ዲክላር ማድረግ በዛውም ደግሞ አሳይን ማድረግ እንችላለን ቫልዩን ማለት ነው። እዚህ ላይ እንዳየነው ይሄ ብቻ ሳይሆን እዚህ ላይ ኒው ላይን ብናስቀምጠው ጃቫስክሪፕት እንትናችን ይሄንን አንደርስታንድ ያደርጋል። ኒው ላይን አድርገዋለሁ። አንድ ስቴትመንት ላይ የነበረውን በኒው ላይን ቆራርጬዋለሁ። ነገር ግን ምንም ለውጥ አያመጣም። ምክንያቱም በመካከሉ ያለው ኮማ ስለሆነ በጣም ብዙ ስፔስ ቢኖርም እንኳን በመሃል ይሄንን አንደርስታንድ ማድረግ ይችላል ማለት ነው። ይሄ ሪፍሬሽ ማድረገው ምንም ለውጥ አይመጣም ማለት ነው። ኦኬ ስለዚህ ለዛሬ እየላችሁ የመጣሁት ቱቶሪያል ይሄንን ይመስላል። ስለ ቫሪያብል በደንብ አይተናል። ያልገባችሁ ነገር ካለ ኮሜንት ላይ አስቀምጡልኝ። እንዲሰራ የምትፈልጉት ነገር ካለ ኮሜንት ላይ መጻፍ ትችላላችሁ። አስተያየታችሁን ኮሜንት ላይ አስቀምጡልኝ። አስተያየታችሁን የሚያበረታታኛል። ይሄንን ቪዲዮ ላይክ ማድረጋችሁን አትርሱ። ለጓደኞቻችሁ ሼር አድርጉ። ሰብስክራይብ ማድረጋችሁን አትዘንጉ። ከ95% በላይ ያላችሁት ቪዲዮዎችን ቪው የምታደርጉት ሰብስክራይብ ሳታደርጉ ነው እና ላይ ስለ አይቼዋለሁ ማለት ነው። ስለዚህ ሰብስክራይብ እንድታደርጉኝ እጋብዛለሁ። ቴንክ ዩ ባይ